ሁላችን እስቲ ዮሐንስ ወንጌል ምዕራፍ 5 ላይ ያለውን ቃል እናወጣለን። ዮሐንስ ወንጌል ምዕራፍ 5 ላይ ከሁለት ጀምሮ አነባለሁ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮችን አንካሶችንም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። ከዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም አለ። ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ለጌታ ከፍ ያለ ጭብጨባና እልልታ ለዚህ ቃል። ስንት ዓመት ነው ሽባ የነበረው? 38 ዓመት። 38 ዓመት የአንድ ጥሩ ጎልማሳ ሰው እድሜ ነው። ግን 38 ዓመት ሄዶ አያውቅም። ከዚህ የተነሳ ይሄ ሰው መታሰሩ ብቻ አይደለም ወይም መታመሙ ብቻ አይደለም፣ ማንም ሰው የለውም። ሰው 3 ዓመት በትዕግስት አንድ ሰው እያስታመመ ለመቆየት መንቀሳቀስ የማይችል ላዩ ላይ የሚጸዳዳ 3 ዓመት እንደው ጌታ ረድቶታል ያን ሰው። 10 ዓመት በጣም ይገርማል። ይሄ ሰው 38 ዓመት ስለሆነው ቤተሰቡም ዘሮቹም ዘመዶቹም ተስፋ ቆርጠዋል። ማንም የሚያገላብጠው የለም። እዛው ላይ ምን እንደሚሆን አስቡት፣ ሽታውን አስቡ። 38 ዓመት ኢቭን አንድ ፈውስ አለ የተባለበት ቦታ በዛች በመጠመቂያይቱ ዙሪያ እንኳን ሄዶ ፈውስ ለማግኘት ጥረት ቢያደርግም ህልም ቢኖረውም ውሃው ሲንቀሳቀስ ወይም መልአኩ መጥቶ ውሃውን ሲያንቀሳቀስ አንደኛ የሚገባ ይፈወስ ስለነበረ አንደኛ የሚያስገባው ሰውም የለውም። ገና እዛው ሲንከባለል ሰው ቀድሞት ይገባል። እንዲህ እያረገ ብዙ ዘመን አስቆጥሯል። ኢየሱስ ግን በመጨረሻ ወደ ራሱ ሄደ። የሆነው ነገር ውሃው እስኪንቀሳቀስም አልጠበቀም። ኢየሱስ ቃል አወጣ። ምን አለው? ተነስተህ አልጋህን ተሸክመ ሂድ አለው። በዚህ ቃል ውስጥ የእግዚአብሔር ኃይል ተገለጠ። ሰውየው ወዲያው ዳነ፣ ዘሎ ቆመ፣ አልጋውንም ተሸክሞ ሄደ። ይህ ሰው ግን ለምንድን ነው 38 ዓመት የታመመው? እኔ ይህን ብቻ ነው የምናገረው። ስንት ዓመት? አጠገባችሁ ያለውን ሰው ማንኛውም ነገር ዝም ብሎ አይመጣም በሉት። ድገሙና በግራም በቀኝም ንገሩት። የመጣው ነገር ስር አለው በሉት። ያ ስር ዛሬ ይነቀላል። ለምን ታመመ? እኔ ወዲያው የጠየቅኩት ለምን ታመመ ይሄ ሰው? አንድ ዓመት ሰው ይታመማል። ምናልባት በሐኪም ራሱ ትሪት የሚደረግ ከሆነ ከአንድ ዓመት በኋላ ኦር ደግሞ ከወር በኋላ ከሳምንት በኋላ ደግሞ ድኖ ይቆማል። ይሄ ሰው 38 ዓመት ከዚህ በፊት አስተምሬያለሁ። አንድ ነገር እላያችሁ ላይ ተቀምጦ አልሄድ የሚል ከሆነ ወይ መርገም ነው ወይ ከርስ አለ ብዬ ተናግሬያለሁ። አሜን ነው። ዘሮቻችሁ ላይ እንደዚህ ቀጥ ብሎ የቆመ ነገር ዛሬ ይገለበጣል። አንድ ሰው አሜን አላለም? ያው በምን በሐኪምም አልሄድ ያለ፣ በምክርም አልሄድ ያለ፣ በትሪትመንትም አልሄድ ያለ፣ በምንም ነገር አልነቃነቅ ያለ ተራራ እግዚአብሔር ዛሬ ደልዳላ መሬት ያደርገዋል። ግን ይሄ ሰው ለምን ታመመ? ከመጽሐፍ ቅዱስ ሐሳብ ጋር ከማገናኘቴ በፊት ሲን ካምብሪንግ
sickness. ኃጢአት በሽታኛ ያደርጋል። ይሰማል? አንዳንዶቻችን የዘር ማንዘር እርግማን የመጣብን በአባቶችና በእናቶቻችን ስለተደረጉ ኃጢአቶች እስካሁን ተቀምጠዋል። እግዚአብሔር አምላክ ግን ዛሬ ይነቅላቸዋል። አንድ ሰው አሜን አላለም? ይሄ ሰው 38 ዓመት የታመመበት ምክንያት ከኃጢአት የተነሳ ነው። አንዳንድ ኃጢአቶች መርገም ይሆናሉ፣ ነቀርሳ ይሆናሉ፣ ማይነቀል በሽታ ሆነው ይቀመጣሉ። ሰው ኃጢአት የማይሰራው ወይም በኃጢአት የማይኖርበት ዋነኛው ምክንያት ሃይማኖተኛ ስለሆነ አይደለም። አንዳንድ ሰው በቀንና በሌሊት በማወቅም ባለማወቅም የሰራሁትን ኃጢአት ይቅር በለኝ ይቅር በለኝ ብሎ ከማለት የማያልፍ ይመስለዋል። ሲን ኮንሲኩዌንስ አለው፣ ኃጢአት ውጤት አለው። ሰምታችኋል? ሰምታችኋል ወይ በሉ አጠገብ ያሉ ሰው። ሰምታችኋል ወይ በሉት አጠገብ ያለውን ሰው። ኃጢአት ውጤት አለው በሉት። አሜን። በጌታ በኢየሱስ ክርስቶስም ዛሬ በኃጢአት ምክንያት እላያችሁ ላይ የመጣ በሽታ ይነቀላል። ኢየሱስ ክርስቶስ ኃጢአትን የሚያበረታታ አምላክ አይደለም ወይም ጌታ አይደለም። ያችን አመንዝራይቱን ሴት አገኛት ዮሐንስ 8 ላይ። ከዛ ፈራጆችሽ የት አሉ አሏት። ልትወገር ይገባት ነበርና በሙሴ ሕግ ማንም ሊወግራት እንዳልቻለ እርሱ ራሱ ባስጣላት ጊዜ ቀና ብሎ እኔም አልፈርድብሽም፣ ከእንግዲህ ወዲህ ግን ኃጢአት አቤት። ኢየሱስ ኃጢአትን ምን ይላል? ይጸየፋል። ኃጢአትን መስራት አያበረታታም። ስሙኝ፣ የኃጢአት የመጀመሪያው ግራውንድ እላያችሁ ላይ ስጋችሁ ላይ በሽታ ይሰራል። እጆቻችሁን አንሱ። ጌታ ሆይ በሉ፣ ዛሬ በደምህ ጠበኝ በሉ። ይኸውላችሁ እኔ ለፈውስ ከመጸለዬ በፊት ሌላ ነገር ከማለቴ በፊት በኢየሱስ ደም ዛሬ ትታጠባላችሁ። አንድ ሰው አሜን ይበል። ኃጢአት መርገም ያመጣል። ይህንን እንዴት አወቅከ ካላችሁ እዛው ዮሐንስ ምዕራፍ 5 ቁጥር 14 ላይ እንደዚህ ይላል። ኢየሱስም ይህንን ሰው በሌላ ጊዜ አገኘው ይላል። ላንብብላችሁ። ከዚህም በኋላ ኢየሱስ በመቅደስ አገኘውና ያንን ሰው የተፈወሰውን ሰው እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራል። ከዚህ ምን የሚል ከሰላሳ ስምንት ዓመት የሚብስም ይመጣል ማለት ነው። እየሰማችሁ ነው? አጠገባችሁ ያሉ ሰው እየሰማህ ነው በሉት። 38 ዓመት የደቆሰው ሽባ ያረገው ማይድን ደዌ ነቀርሳ ላዩ ላይ ተቀምጦ ነበረ። አሁን ድናለ። ይሰማል? አሁን ነጻናል። ከእንግዲህ በኋላ ግን ከዚህ የሚብስ እንዳይደርስብህ ኃጢአት በሽተኛ ያረጋል ብሎ ጩሁና እንደገና ተናገሩ። ያደርጋል። ስለዚህ ዛሬ እጆቻችሁን አንሱ። እኔ የጌታን ደም በላያችሁ ላይ ጠራለሁ። የትኛውም በሽታ ከላያችሁ ላይ ዛሬ ይነቀላል። ኤችአይቪ፣ ካንሰር፣ የትኛውም መርገም፣ ውስጥ ያለ ውጭ ያለ ደዌ፣ እጢ፣ የትኛውም አጋንንት ያስቀመጠው በሽታ በኢየሱስ ክርስቶስም አሁን ይነቀላል። አንድ አማኝ ሰው አሜን ካለ ጮክ ብሎ አሜን ይበል። ተነሱላችሁም ቁሙ። ማማሪያ ቮሶ ኮቲያ ማፓዲያማ ኢየሱስ የተባረከ ይሁን። ተናገሩ። ኃጢአት በሉ በሽተኛ ያረጋል፣ በር ይዘጋል፣ አያሳልፍም፣ ስኬት ይከለክላል፣ ባለጠግነትን ይከለክላል። እጆቻችሁን አንሱ። ስሙኝ ሁላችሁም፣ አንድ ሰው ስኬታማ መሆን ከፈለገ ሆሊነስን መማር አለበት። አንዳንድ ጊዜ የምታስቡት ነገር የማይሆንበት ምክንያት ለሰይጣን መቆሚያ የሚሆን ህይወት ስላለ ሊሆን ይችላል። ኃጢአትን የሚለማመድ እርኩሰትን የሚለማመድ በቅድስና እግዚአብሔርን በመፍራት የማይኖር ሰው ያለውንም ያጣል እንኳን ሊያገኝ። መጽሐፍ ቅዱስ የሚያመነዝሩ ይጎሰቁላሉ ነው የሚለው። እግዚአብሔር ለአንድ ሰው እየተናገረ ነው። በነገራችን ላይ የሚያመነዝሩ ምን ይላሉ? ይጎሰቁላሉ። አመንዝራ ሰዎች they cannot be succeed፣ በፍጹም ስኬታማ መሆን አይችሉም። አመንዝርነት ብር ይበላል፣ ገንዘብ ይበላል፣ ድሃ ያረጋል። መንፈስ ነው ራሱ
የሰማችሁ ነው ኃጢያት ብዙ ነገር ነው የሚዘጋው አንድ ነገር ለምንድነው ያልተሳካልኝ ብላችሁ ከጠየቃችሁ ራሳችሁ ጋር መልሷል አንዳንዶቻችሁ እዚህ ውስጥ ወደ ኋላ ይውት ራሳችሁ ኃጢያት በሽታ ያመጣል ስኬት ይከለክላል ደስታ ያጠፋል በፍጹም በህይወታችሁ ላይ ቪክቶሪ ድልም ይባል ነገር በምንም ጉዳይ አታዩዋትም ጆቻችሁን አንሱ ዛሬ መመለስ የሚፈልግ ሰው ጆቹን ያንሳ ጌታ ሆይ በሉ በማወቅም ባለማወቅም የሰራሁትን በደል ኃጢያት አሁን በደምህ እጠበው ጆቻችሁን አንሱ መጽሐፍ ቅዱስ ሲናገር የልጁም የኢየሱስ ክርስቶስ ደም ከኃጢያት ሁሉ ያነጻል ተብሎ ተጽፏል አሜን ጆቻችሁን ከኃጢያት ካንዳንዳል ከኃጢያት ሁሉ ጆቻችሁን አንሱ አይኖቻችሁን ጨፍኑና አንድ ደቂቃ ሰጣሉ ከእግዚአብሔር ጋር እንድታወሩ አንሱ ጆቻችሁን አውሩ ከእግዚአብሔር ጋር አንዳንድ ጊዜ ይነቀል ብለን እጅጭነን እግርጭነን አትፈወስም ለምን ቢባል ያልተሰበረ እርም አለ ውስጥ ኃጢያት አለ ተጮሆ አረው ተብሎ 6 ጊዜ ዘይት ፈፍሶብ በዚህ ተጨሶ በዛ ተጸልዮ መፍቴ የለም ምንድነው ሲባል ምንጭ አለው ምንጩ ዛሬ በኢየሱስ ስም የደረቀ ይሆናል አንሱ ጆቻችሁን ማካዲያ ኖቭራሳ ካሊ በእንጃሪያ ቢያሳማ ኢየሱስ ክርስቶስ የእግዚአብሔር ልጅ ሲን በደልን ሁሉ የሚያጠብ ለሰይጣን መቆሚያ የሚሆነውን ነገር ሁሉ የሚያነሳ የእግዚአብሔር ልጅ የክርስቶስ ኢየሱስ ደም በጉባኤው ውስጥ ተረጫ ሆነ አሁን ለፈውሳቸው ይዘጋጁ ዘንድ ለመፈታታቸው ይዘጋጁ ዘንድ አውረው ይመታ ዘንድ እግዚአብሔር አምላክ ሆይ በደም እያንዳንዱን ወንድና ሴት ልጆችን እርጫቸው ሰውማ ያቀው ሰው ያላየው እናንተ ውስጥ ያለ ለሰው ያልተናገራችሁት ሰው ያልተረዳው ሲን ኃጢያት ከላያችሁ ላይ በጌታ በኢየሱስ ክርስቶስም እንዲነሳ አሁን በእግዚአብሔር ፊት ጸልዩ ነው ያልኩት ቾካ ማሪያ ካፓስቲያ ቮራዲያ ታንክ ዩ ጂሰስ በኢየሱስም ጸልየናል አሜን ጆቻችሁን አንሱ እግዚአብሔር ሆይ በሉ ደም በላይ ላይ ስለተረጨ የልጅህን ደም በኔ ላይ ስለረጨው አመሰግናለሁ ከእንግዲህ በኋላ ወደዚህ ርኩሰት አልመለስም ፈጽሞ ነጻ አርገኝ እንደገና እድል ስጠኝ አሜን ከሁድ መልእክቴ ጋር ለማያያዝ የቀረውን መልእክትን የነገርኳችሁ ሶምሶን የእግዚአብሔር ፍቃድ ያለበት አመጣጥ ወደ ምድር መጣ እርሱም ናዝራዊ ሆኖ እንዲወለድ ወይም ለእግዚአብሔር የተለየ እንዲሆን በጸጉሩ ላይ ምንም ምላጭ እንዳያርፍ ምልክት ተደርጎ ለእግዚአብሔር ተለይቶ መጥቷል ነገር ግን እሱ ኤሽታውል እየተነቃቃ ወደ ተምና እየወረደ ኤሽታውል ላይ በመንፈስ ይሞላል ወደ ተምና ሲወርድ ግን በኃጢያት ይጨመላልቃል ከዚህ የተነሳ በአጋንንት መልእክተኛ ደሊላ እጅ ላይ ወድቆ ነበርና ኃይሉ ቤቱ ጋር እንዳለ ተናገረ ሙልጭ አርጋ ላጨችው ይላል እርሷ ፍልስጤማዊ ነበረች ስለዚህ ጠላቶች መጡባ አለችው እንደቀድሞ ሊሆን ሞከረ አልቻለም ጠላቶች ያዙት አይኑን አወጡት ይላል ጸጉሩን ላጩት ይላል እንደማንኛውም ተራ ሰው ሆነ ይላል ኃጢያት ያወርዳል የሚገርመው ነገር ግን ልክ አሁን እንደተናዘዛችሁት ከተናዘዘ በኋላ የሶምሶምም ጸጉር እንደገና ማቆጥቆጥ ጀመረ ይላል ዛሬ ለአንዳንዶቻችሁ በጌታ በኢየሱስ ክርስቶስም
የእንደገና አምላክ እንደገና መነሳት ያደርግላችኋል። እንደገና ትቆማላችሁ። አሜን። የወደቃችሁት እነሳላችሁ። እግዚአብሔር አምላክ የእንደገና አምላክ ነው። ጸጉሩ ማቆጥቆጥ ጀመረ ይላል። በህይወቱ ከገደላቸው ይልቅ በሞቱ የገደላቸው እስኪበልጡ ድረስ ጠላቶቹን ያጠፋው በእንደገና አምላክ እንደገና ከቆመ ከተቀባ በኋላ ነው። እጆቻችሁን አንሱ። ዛሬ ነፃ ነኝ የሚል ሰው፣ በኢየሱስ ደም ታጥቤያለሁ እንደገና ቆሜያለሁ የሚል ሰው እጆቹን አንስቶ እንደገና ይበል። ለጌታ አመሰግናለሁ በሉ። አሜን፣ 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 አሜን። ጠላት በፊት አይቆምም። ጨለማ በፊታችሁ አይቆምም። የጠላቶቻችሁ ወገብ ይሰበራል። እግዚአብሔር ዛሬ ይፈታችኋል። እንደገና ተአምራት ይሆንላችኋል። አንድ ሰው ጮሆ ነፃ ነኝ ይበል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።